ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሀያት መኮንን አብሬያችሁ ቆይታ አደርጋለሁ። በቅድሚያም የጸጥታ ኃይሉና ህብረተሰቡ በጋራ ባደረጉት ጥረት አስተማማኝ ሰላም የተፈጠረ መሆኑን የኦሮሞ ብሔረሰብ አስተዳደር አስታወቀ። የተገኘውን ሰላም ለማስቀጠል በቀጣይም በትኩረት መስራት እንደሚገባ የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ ተናግረዋል። የኦሮሞ ብሔረሰብ አስተዳደር ዘራቂ ሰላም ለማምጣት ያለመ ውይይት ከባለድርሻ አካላት ጋር በከሚሴ ከተማ አካሂዷል። ተመስገን አሰፋ። የኦሮሞ ብሔረሰብ አስተዳደር በቀጠናው ዘላቂ ሰላም ለማምጣት የሚያስችል ውይይት ከባለድርሻ አካላት ጋር በከሚሴ ከተማ አካሂዷል። በብሔረሰብ አስተዳደሩ ባለፉት 5 ዓመታት ሰላምን የሚያውኩ ችግሮች መከሰታቸውን ያስታወሱት የውይይቱ ተሳታፊዎች የአካባቢውን ሰላም ለመመለስና ዘላቂነቱን ለማረጋገጥ በተከናወኑ ተግባራት አሁን ሰላማዊ እንቅስቃሴ መኖሩን ተናግረዋል። በውስጣችን ያው የተለያዩ ችግር ፈጣሪዎች ላይ እርምጃ በመውሰድ ነው አንጻራዊ ሰላም የተገኘው እና ህዝብን ከህዝብ ጋር የሚያጋጭ የራስን ኢንትረስት የራስን ጥቅም በዚህ በግጭት ሀብት ለማካበት የሚፈልጉ አካላቶች ላይ እርምጃ በመውሰድ እዛ ጋር ያለውም ችግር በሰላማዊ መንገድ በመታገል ችግሮች የተስተካከሉበት ሁኔታ አለ። የፖለቲካ አመራር፣ የጸጥታ መዋቅር፣ መከላከያ ሰራዊት፣ የከተማችን ሚሊሾች፣ ፖሊሶች እና የተለያዩ የሰላም አካላት፣ የሃይማኖት አባት፣ የሀገር ሽማግሌዎች ሁሉም በጋራ በቅንጅት በሰራው ውጤት ይሄ አሁን ያለው አንጻራዊ ሰላም ሊመጣ ችሏል። አሁን ላለው አንጻራዊ ሰላም የጸጥታ ኃይሉና የህብረተሰቡ ሚና ከፍተኛ እንደነበርም ጠቅሰዋል። የተገኘውን ሰላም ለማስቀጠል እየተሰራ መሆኑን በመግለጽ ጭምር ትናንሽ ችግሮች አሉ፣ ጸብን የሚያመላክቱ አሁንም በባሌጎች የሚፈጸሙ አሉ። እነዛን አንድም ቶለሬት በማድረግ ሳንገፋፋ በመተማመን አመራር ለአመራር አሁን ከብሔረስ ከሰሜን ሸዋ አመራሮች ጋር በዞን ደረጃ ያለው አመራር ይናበባል፣ ተመሳሳይ አቅጣጫ ይሰጣል። ወረዳ ላይ ያለው አመራሮችም ደግሞ በመናበብ በመተማመን አንዱ ያንዱን ችግር በመረዳትና በመደጋገፍ ያው ችግሮችን እየፈታን እየተማመን አብረን እየሰራን እንገኛለን። ካሁን በኋላም የያዝነውን ሰላማችንን ከዞን እስከ ከተማችን እስከ ቀበሌ ድረስ አንጻራዊ ሰላማችንን ይዘን እናስቀጥላለን። ለሌሎች ዞኖች ከተሞችም ያለውን ሰላማችንን እንደ ተምሳሌት እንደ ምሳሌም ከኛ እንዲወስዱና በዚሁ በነበረው የምናስቀጥልና የተለያዩ የሚጠበቁብን ብዙ ስራዎች አሉ። እነዛንም ወደፊት አሁን በሚሰጠን እንትን ምንሰራ ነው የሚሆነው። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በዞኑ ግጭቶችን ለማስቆምና ዘላቂ ሰላምን ለማምጣት የተከናወኑት ተግባራት ውጤታማ መሆናቸውን ገልጸዋል። ከህዝባችን ጋር የነበረን ውይይት የሰላሙ ባለቤት እንዲሆን ሰላሙን እያደፈረሱ ያሉ ጉዳዮች በውስጥም በውጭ ምንድን ናቸው በሚሉት ላይ በመግባባት አቋም በመያዝ በተለያየ መንገድ ንብረት በማውደም ህይወት በማጥፋትና በአጠቃላይ የህብረተሰቡን ሰላም አደጋ ላይ በሚጥል የተጠረጠሩ አካላትን በተከታታይ እርምጃ በመውሰድ ወደ ህግ በማምጣትም አሁን ባለንበት አዳጊ ተደማሪ ሰላም ማምጣት ችለናል። የተገኘውን ሰላም ማስቀጠል እንደሚገባ የገለጹት ዋና አስተዳዳሪው ለዚህም በቅንጅት ይሰራል ብለዋል። በውይይቱ ላይ የብሔረሰብ አስተዳደሩ የስራ ኃላፊዎችን ጨምሮ የወረዳ እንዲሁም በቀጠና ያሉ የመከላከያ ሰራዊትና የፌዴራል ፖሊስ አመራሮች ተሳትፈዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአገልግሎት ዘርፍ ሚኒስትር አምባሳደር ሀሰን አብዱልቃድር የተመራ የልዑካን ቡድን የመጀመሪያውን የመስክ ምልከታውን በደቡብ ወሎ ዞን ባርጎባ ልዩ ወረዳ እያደረገ ነው። የልዑካን ቡድኑ አባላት በተፈጥሮ ሀብት ጥበቃ የለማውን የደለመኔ ተፋሰስን በመጎብኘት የአረንጓዴ አሻራውን አሳርፈዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ ለተከታታይ 10 ቀናት ሁሉም ሚኒስትሮችና ሚኒስትር ዴኤታዎች በተመደቡበት በመሰማራት የስራ ግምገማ ያደርጋሉ ባሉት መሰረት የድጋፍ ስራ እያደረግን ነው ያሉት አምባሳደር ሀሰን አብዱልቃድር የመስክ ጉብኝቱ ዋና ዓላማ ታች ድረስ በመውረድ ስራዎችን በአካል ተገኝቶ ድጋፍ ለማድረግ ነው ብለዋል። በአርጎባ ልዩ ወረዳ ያየነው የተፋሰስ ልማት ለሌሎች አካባቢዎች ልዩ ተሞክሮ የሚሆን ነው ያሉት አምባሳደሩ የአርጎባ ወረዳ ህዝብ የንጹህ መጠጥ ውሃ ችግር እንዳጋጠመው መመልከታቸውንና ህብረተሰቡ የሚያነሳውን የንጹህ መጠጥ ውሃ ችግር በዘላቂነት ለመፍታት የሚመለከተው አካል ጋር በመነጋገር ዘላቂ መፍትሄ እንሰጣለን ብለዋል።
በመስክ ጉብኝቱ ላይ በሚኒስተር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስተር ዴታ አቶ ሙሳ አህመድ፣ የውሃና ኢነርጂ ሚኒስተር ዴታ አምባሳደር አስፋው ዲንጋሞን ጨምሮ ሌሎች የፌዴራል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የሉካን ቡድኑ በቀጣይ 10 ቀናት በደቡብ ወሎ ዞን የተለያዩ አካባቢዎች ድጋፍና ክትትል እንደሚያደርግም ይጠበቃል። ዘገባው የሀበሻ አንደለይ ነው። የፍራፍሬ ችግኞችን ለመትከል የቅድመ ዝግጅት ስራዎችን እያከናወኑ መሆኑን በደቡብ ወሎ ዞን የተውለደሬ ወረዳ አርሶ አደሮች ተናገሩ። በወረዳው ከ90,000 በላይ የፍራፍሬ ችግኞች ለተከላ መዘጋጀታቸውን የተውለደሬ ወረዳ ግብርና ጽህፈት ቤት አስታውቋል። ዝርዝሩን ሰይድ አብዱ እንደሚከተለው ያቀርበዋል። የፍራፍሬ ልማት የአርሶ አደሮችን ገቢ በማሳደግ በኑሯቸው ላይ ለውጥ እንዲያመጡ እያደረገ ይገኛል። አርሶ አደሮችም የፍራፍሬ ልማት ጥቅምን በመረዳት በጓሯቸው ፍራፍሬዎችን እያለሙ ይገኛሉ። በደቡብ ወሎ ዞን ተውለደሬ ወረዳ የሚገኙ አርሶ አደሮችም በዚህ ዓመት በክረምት ወቅት የተለያዩ የፍራፍሬ ችግኞችን ለመትከል የቅድመ ዝግጅት ስራ መስራታቸውን ተናግረዋል። ጎርቢዋችን መጀመሪያ ቆፍሬ ያለሁኝ ከማዚያ ወር ጀምሬ ማለት ነው። ከዚህ ቀደምም በርካታ ችግኞች በፍራፍሬ ችግኝ ጥቅም እያገኘን ስለሆነ አሁንም ወደፊት ማህበረሰቡ በሙሉ በመስማማት የክላስተር ችግኝን ለመትከል ተዘጋጅተናል። አሁንም ማለት ነው የማንጎና የአቮካዶ ችግኞችን ከቀበሌው ጋራ በመወያየት የችግኝ ጣቢያ ኃላፊዎችን በማነጋገር አትክልትን እንዲሰጡን የፍራፍሬ አትክልቶችን ተክለን የብለጥ እንድንጠቀም የተዳቀሉና ዘመናዊ የሆኑ አትክልቶችን እንዲያቀርቡልን አሁን በአክብሮት እየጠየቅን ያለን። ጉድጓዶቹን ቆፍረናል። በፀሐይ ወራት ጉድጓዱን ፀሐይ እንዲሞቀውና ንጹህ አየር እያገኘ እየተበላላ አሁን ለክረምቱ ቶሎ እድገቱ እንዲፋጠን ለጉርቢያን ቆፍረን አሁን ተዘጋጅተን ከአሁን በፊትም ስንዴ ነበርን ያንን የምንጠቀመው። ስንዴም እስከ 7 ኬሻ ምናምን አንድ ግለሰብ አግኝቷል። ያን ተጠቅመን አሁን ከማዚያ ወር ጀምረን ወርቢያውን ቆፍረን በክላስተር አቮካዶ ማንጎ ለመትከል ዝግጁ ነን። የተውለደሬ ወረዳ ግብርና ጽህፈት ቤት የአትክልትና ፍራፍሬ ባለሙያ አቶ አህመድ አወል እንደተናገሩት በወረዳው ከ2006 ዓ.ም ጀምሮ በሁለት የችግኝ ጣቢያዎች የፍራፍሬ ችግኞችን በማፍላት ለአርሶ አደሮች እየቀረበ ይገኛል። አርሶ አደሮችም ከፍራፍሬ ልማት ተጠቃሚ እየሆኑ በመምጣታቸው የችግኝ ፍላጎታቸው እየጨመረ መጥቷል ብለዋል። አርሶ አደሮቹ በጓሯቸው ወይም ደግሞ ውሃ ገብ በሆነ መሬታቸው የፍራፍሬ ተክል እንዳለሙ የምክር አገልግሎት ከጊዜ ወደ ጊዜ እየጨመረ መምጣቱና ፍላጎታቸውን በጣም የላቀ በመምጣቱ እኛ ችግኝ አፍልተን አዳቅለን የተሻሉ ዝርያዎችን አዳቅለን ወደ አርሶ አደሩ እናደርሳለን። በጓሮም አካባቢ ያለውን የማናጅመንት ስራ እንዲሰሩ የምክር አገልግሎት እንሰራለን። አሁን አርሶ አደሩ በፊት እኛ ፈልገን ነበር ምንሄደው፣ አርሶ አደሩ አሁን ፈልጎ እዙ ችግኝ ጣቢያ ድረስ ችግኞችን ለመውሰድ የሚመጣበትና ከፍተኛ ጥቅሙን ተረድቶ ከፍተኛ ፍላጎት ያለበትና እያደረበት የመጣበት ሁኔታ ነው ያለው። የተውለደሬ ወረዳ ግብርና ጽህፈት ቤት ኃላፊ አቶ ኡስማን ካሳ በበኩላቸው ወረዳው ለፍራፍሬ ምርት ምቹ መሆኑን ገልጸው በዚህ ዓመት ከ90,000 በላይ የፍራፍሬ ችግኞች ለተከላ መዘጋጀታቸውን ተናግረዋል። በዘንድሮ ዓመት ቡና ስንመለከት ወደ 53,000 በላይ ችግኝ ያለን የተዘጋጀ፣ አቮካዶና ማንጎ ፓፓያን ጨምሮ ደግሞ ወደ 40,000 የሚደርሱ የተዘጋጁ ችግኞች አሉ በሁለቱም ችግኝ ጣቢያዎች። እነዚህን ለችግኝ ለተከላ አዘጋጅተናል። በእነዚህ ፖቴንሻል የሆኑ ቀበሌዎችን በተለይ በፍራፍሬ ለይተናል። 5 ቀበሌዎች በማንጎ በስፋት የምንሰራባቸው ቀበሌዎች ናቸው። ፖቴንሻሎች ምና በክላስተር ምናለማባቸው ናቸው። ጅምሮች አሉ። አሁን ዘንድሮም እሱ መሰረት አድርገ ነው የተንቀሳቀስን ያለ ነው። አቮካዶን ጨምሮ የቡና ችግኞችን በበርካታ ቀበሌዎች በመትከል የአርሶ አደሩን ተጠቃሚነት ለማሳደግ በትኩረት እንደሚሰራም ኃላፊው ተናግረዋል። በአቮካዶም ተመሳሳይ ቅድም አያችሁበት ክላስተር ላይ ችግኝ ጣቢያ ላይ በስፋት እንሰራለን ብለን 6 ቀበሌዎች ለይተናል። ከዚህ አንጻር ማለት ነው። ከቡና አንጻር አብዛኞቹን ቀበሌዎች አድሬስ እናደርጋለን ብለን በስፋት ይዘናል። ካሉን 21 ቀበሌዎች አብዛኞቹ ቀበሌዎች ላይ የቡናውን በስፋት የፖቴንሻሉ የሚለያዩ ቢሆንም በሁሉም ቀበሌዎች ላይ አድሬስ የሚደረግ ነው። የአርሶ አደሩን ኢኮኖሚ ከፍ ለማድረግ አሁን እኛ እንሰራለን ብለን ያሰበው ምንድን ነው? በተለይ ከኛ አካባቢ አንጻር የፍራፍሬ ልማት ፖቴንሻል አድርገን የምንሰራበት የፍራፍሬ ልማት ነው። ጉድጓድ ያው እንዳያችሁት ሁሉም ቦታዎች ላይ ተዘጋጅቷል። ይህም መሰረት አድርገን አሁን የችግኝ ማጓጓዝ ስራ ሰሞኑን እንጀምራለን ወደ ተከላ ቦታ። መቅደላ አምባ ዩኒቨርሲቲ ላለፉት 4 ዓመታት በተለያዩ ዘርፎች ላሰለጠናቸው ከ930 በላይ ተማሪዎች ሀገር አቀፍ የመውጫ ፈተና መስጠት ጀመረ። የዩኒቨርሲቲው ፕሬዝዳንት ዶክተር ታምሬ ዘውዴ ተማሪዎችን ውጤታማ ለማድረግ በርካታ የቅድመ ዝግጅት ስራዎች መከናወናቸውን ተናግረዋል። ጀማል ኢማም ተጨማሪ ዘገባ አለው።
مكتلان با يونيفرسيتي لالفو تارات تامتات بتلايو يتمرت مسكوش ياسلت ناتشون زت امتو سلاسة سبات تماريوش يونيفرسيتي موجع ويم يبك اتمزنا فتنا ماسفتن جمروال يونيفرسيتي پريزدانت دكتر تامريزو دي يونيفرسيتي لما جمريا جزي ميسات اون يموجع فتنا بسكيت لما تناكك باك المزق جيت تماريوش لما بكات كفتنيات رسم الدرقوني قلس علوم لارات تامت سنناس تمراتشو يكو يوتن تماريوش مالتن زت امتو سلاسة سبات تماريوش የሞጫ ፈተና እናስፈትናለን እነዚህ ተማሪዎች ይሄን ፈተና ከመወሰዳቸው በፊት ሞዴል መምራን ራሳቸው ሞዴል ፈተና በማዘጋጀት ተማሪዎቹ ወደዛ አቅጣጫ እንዲሄዱ የማድረጉን ስራ በመጀመሪያው ሰምስተር ሲሰራ ቆይቷል እንደገናም ደግሞ አሁን ወደ መጨረሻ አከባቢ ለተማሪዎቹ እንደዚሁ ድጋፍ ተደርጓል ፈተናው ግን አክቹአሊ በዩኒቨርሲቲው ተጀምሯል በጥሩ ሁኔታ እየተካሄደ ነው አሚኮ ያነጋግራቸው የመቅደላ አምባ ዩኒቨርሲቲ ተማሪዎች ፈተናውን በውጤታማነት ለማጠናቀቅ መዘጋጀታቸውን ገልጸው በዩኒቨርሲቲው መምህራን የተለያዩ ገዛዎች እንደተደረጉላቸውም ይናገራሉ ሁሉም በደንብ ጊዜውን እየተጠቀመና ተዘጋጅተናል ያስባሉ እንደኛ ማለት ነው ሌሎች የግቢ ተማሪዎችንም ሳያቸው ሁሉም ለማንበብ ዝግጁ ነው ሁሉም እያነበበ ነው ያለው በአሁን ሰዓት ማለት ነው ሉምቢዮን ጊዜም ባግባው እየተጠቀመ ነው ያለ ሌክቸሮቻችን በጣም ብዙ ነገሮችን አድጋፍ አርገውልናል ከነዛም ውስጥ የተለያዩ ሞዴሎችን እስካሁን አይ ቲንክ 3 ሞዴሎች ደናል ከነዛ ውስጥ በመጀመሪያው የተወሰነ እንት ነበር የተወሰኑ የኔትወርክ መንተኖች ነበሩ ያን ቀስ በቀስ እንት እንድናቀረጉን ከሲስተሙ ጋር እንድንተዋወቀ አረጉን ማለት እንደኛ ዲፓርትመንት ከሲስተሙ ጋር እናል የራቀ ነገር የለን እንት ግንኙነት አለን ከትምህርት ሚኒስቴር የተላከ ያብትቲው ጥያቄ ነበር ከዛም በፊት ደግሞ እንትን በግቢ ዝጋጅ ሞዴል ጥያቄ ነበር እሱን ወስደን ነበር አሁን ሳምንት ለት ሰኞ ለት ወይም እንደዛ ደግሞ እንትን ወስደን ነበር ካፕቲቲዩድ ከእንትን የመጣ ማለት ነው ከትምህርት ሚኒስቴር የመጣ አፕቲቲዩድ ፊዚክስ እና ማስ እንግሊዝ ነው እሱን ወስደን ነበር እና ሲስተሙን ሁሉም ተማሪ ለምዶታል ቦሌ ዩኒቨርሲቲ ህክምናና ጤና ሳይንስ ኮሌጅ መምህርና ተመራማሪ ረዳት ፕሮፌሰር ንጉስ ቸሬ በመቅደላ አምባ ዩኒቨርሲቲ የብቃት ምዘና ፈተናውን ሂደት ድጋፍ ያደርጋሉ ዩኒቨርሲቲው በቅድመ ዝግጅት አመርቂ ተግባራትን ማከናወኑን አንስተዋል ወደ 500 በላይ የሚሆኑ ለኤግዚት ኤግዛም መስጫ ኮምፒውተሮች የተዘጋጁ ኢንተርኔት ያላቸው መብራት የተስተካከለላቸው ሁሉም ነገር የተሟላላቸው ከ500 በላይ ኮምፒውተሮች አዘጋጅተው አገኝተናል ቱላውላያ ካምፓስና መካነ ሰላም ካምፓስ ሁለቱም ቦታ ላይ እየተሰጠ ነው ፈተናው ከኦሪንቴሽን ጀምሮ መፈተኛ ቦታዎች ጀነሬተሮችን በማዘጋጀት ኢንተርኔቱን እንዳይቆራረጥ በማድረግ እና ከተጠበቁት በላይ ነው ያገኘው በራሳቸው አቅም የሚተማመኑ ተማሪዎችን ለማፍራት ኩረጃን የመከላከል ስራ ላይ በትኩረት እየተሰራ መሆኑን የመቅደላ አምባ ዩኒቨርሲቲ ፕሬዝዳንት ዶክተር ታምሬዘው ዴ ተናግረዋል ኩረጃን ለማስቀረት ከፍተኛ ጥረት እያደረግን ነው ይሄ አሁን የመውጫ ፈተና ምን አስፈተናቸው እንዳለ ሆነው ወደፊትም ካምሌ አገማሽ በኋላ የ12ኛ ክፍል ተማሪዎች በሁለቱም ካምፓሶቻችን መታ ይፈተናሉ እንግዲህ በዚያም ፈተና ላይ ዋናው አስጋሪ የሆነ ኩረጃ ነው ይሄንን ኩረጃ ለማስቀረት ሁላችንም ተረባርበን እንሰራለን ለዚህ በዚህም ለትምርት ጥራት አጋዥነት ይኖራል ማለት ነው በመጨረሻም በሰሜኑ የሀገሪቱ ክፍል ተካሂዶ በነበረው ጦርነት ጉዳት የደረሰባቸው ሴቶችን ለማቋቋም እየሰራ መሆኑን የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ገለጸ። መምሪያው ከአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮና ከአማራ መልሶ ማቋቋም ጽፈት ቤት ባገኘው ከ8 ሚሊዮን ብር በላይ የገንዘብ ድጋፍ ከ200 በላይ ሴቶችን በተለያዩ ሙያዎች አሰልጥኖ ስራ አስጀምሯል። መረጃው የሰሜን ወሎ ዞን መንግስት ኮሙኒኬሽን መምሪያ ነው። ዘመኑ ይርጋ በ2014 እና 2015 ዓመተ ምህረት በሰሜኑ የሀገሪቱ ክፍል ተካሂዶ በነበረው ጦርነት ጉዳት ከደረሰባቸው ዞኖች መካከል የሰሜን ወሎ ዞን ተጠቃሽ ነው። ከተጎጂዎች መካከል ደግሞ በሴቶችና ህጻናት ላይ የደረሰው ጉዳት ሰፊውን ቁጥር የሚይዝ መሆኑን ከሰሜን ወሎ ዞን ሴቶች ህጻናት ማህበራዊ ጉዳይ መምሪያ የተገኘ መረጃ ያመለክታል። እነዚህ ሴቶች ከደረሰባቸው የስነ ልቦና ጫና ተላቀው መደበኛ ህይወታቸውን እንዲመሩ ከአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ እንዲሁም ከአማራ መልሶ ማቋቋም ጽፈት ቤት በተገኘ 8 ሚሊዮን 550 ሺህ ብር የገንዘብ ድጋፍ 285 ሴቶች በተለያዩ ሙያዎች ሰልጥነው ስራ እንዲጀምሩ ተደርጓል ብለዋል። ለ235ቱ ሴቶች ለእያንዳንዳቸው 30 ሺህ ብር ድጋፍ ተደርጎ ይሄ ድጋፍ እነሱ በፈለጉት እነሱ በመረጡት የገቢ ማስገኛ አይነት ተሰማርተው እንዲሰሩ የተደረገበት ሁኔታ አለ። አንድ ወረዳ ግን እዚህ ውስጥ መልሶ ማቋቋም መሰረት ተደርጎ የፌደራል ሴቶች እና ማህበራዊ ጉዳይ
ሚኒስተር ዋርላ ወረዳን 50 ሴቶችን በራሱ በፌደራሉ በኩል መልሶ ማቋቋም ላይ እንዲሰማሩ አድርጎልናል። ኦርነቱ በኗሪዎች ላይ ያስከተለው መጠነ ሰፊ ጉዳት ዞኑን ጎርቶታል የሚሉት አቶ ጅጉም ችግሩን ለመፍታት መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ ቢያደርጉም ከችግሩ ስፋት አንጻር ድጋፉ ዚገባ የሚባል ባለመሆኑ የሌሎች ድርጅቶች ድጋፍ የሚጠይቅ መሆኑንም አንስተዋል። በስነልቦናውም በቁሳዊ ማቴሪያሉም በካሽ ገንዘብም ቢሆን የተወሰነ ድጋፍ ቢደረግም ገንዘቡ ወይም ደግሞ የተደረገው ድጋፍ ከምንፈልገው አንጻር ሲታይ ይህን ያክል እዚህ ግባ የምንለው እንዳልነበረ ያየንበት ሁኔታ ነው ያለው። የድሉ ተጠቃሚ የዋድላ መቄትና ላስታ ወረዳ ነዋሪዎች እንደሚሉት ያገኙት የስነ ልቦናና ሙያዊ ስልጠና ጦርነቱ ካደረሰባቸው አስከፊ ህይወት ተላቀው ተግተው እንዲሰሩ ረድቷቸዋል። 30 ሺህ ብር ተሰጠነ። በ30 ሺህ ብሩ በገዥ ኮሚቴው ጋር እየዞርነ ዱቄት፣ ስኳር፣ ዘይት፣ ፓስታ፣ መኮረኒ፣ ሽግሽጉን አስገዛው። ከዛ ሳህን፣ ብርጭቆ ለቁርስ የሚያስፈልጉኝ ነገር ገዛው። ከዛ የተርፈውን በእጅ ተሰጠው። ባለቤቴ ናጥቻለሁ፣ እኔም አካሌ ናጥቻለሁ እና ልጅ የማይሞራውን እንትን ብሏል። ብዙ ችግሮችን አሳልፌያለሁ እኔ ለራሴ ማለት ነው። ያው አሁን 30 ሺህ ብር ተሰጥቼ ይህን እየሰራሁ ነው። ለሚቀጥለውም ያው እየቀጠልኩበት ሄዳለሁ ማለት ነው። በተሰማሩበት የስራ መስክ ጠንክረው በመስራት ራሳቸውንና ቤተሰባቸውን ከመጥቀም ባሻገርም ለሌሎች የስራ እድል ለመፍጠር እቅዱ እንዳላቸውም ነው አስተያየት ሰጪዎቹ የተናገሩትም። ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ወደ እናንተ ሲደርስ የነበረው ዜናችን እስካሁን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ሀያት መኮንን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።